አንተ እዚህ ነው ክላሲክ አይደለም እና ምን ታረጋለህ ስለምወዱት ምን ያስገለፍጥሻል ኢዲየት ቆይ አንቺ ምንድን ነው ችግርሽ ደግሞ ምንድን ነው ተገላልጠሽ ሰማያለሽ ሴት ልጅ ክብሯን ስትጠብቅ ነው የሚያምርባት ምን ማለት ነው ክብር ማለት ክብር ማለትማ ሳትገላልጪ አደባባይ መውጣትን ይጨምራል ወለ ሎጂካሊ ስናየው የሴት ልጅ ጡት ከህፃን ልጅ ቀለብነት በተረፈ ለምን እንደተፈጠረ ታውቂያለሽ አላውቅ አይሽ ሲያውሽ ግን ስገለፍጪ ስታመጠሙጪ ስታፈጪ እምታቂት መስያለሽ ቦልሼት ደደብ መምህር አንድ ጥያቄ አለ የምን ጥያቄ ሎጂካሊ ስናየው እርሶ ደረት ላይ ተለጠፈው ጥስ ለምን ደበር የተፈጠረ ለምን ጠየቀኝ ካላወቀው ደደብ ይልሰድ ሲቀጥል ደግሞ ፕሮፌሰር ሚለው ማረክ ተሸክሞ ለተማሪዎች መሲ መሆን ሲገባው ስድብ ያሸመደዱ ስለሆነ ማን አንተ ነህ እንትናገረኝ ኢዲየት ደደብ ለግቢው አዲስ ኮንክ ከዚህ በኋላ ወቅ ሰመረ ይፍራው